أني اللي تاكبر كبرهن تتهاي كبرهن تتهاي. ማለት የሚበልጥህን ማክበር ብቻ አይደለም እሱ አንድ ትንሽዬ ነው ግዴታህም ነው አንዳንድ ትህትና ማለት ካንተ የሚያንሰውን እንደሚሻል መቁጠር ማለት ነው እናንተ ወጣቶች እንዳትዝረከረኩ በየጊዜው እቺ ምድር ብሬኪንግ ኒውስ አላት ላውራ ካላችሁ በየቀኑ ጉንጭ የሚያለፋ ወሬ አፋችሁ ስሞልቷል አንተን ሳያገኙ ሞት የወሰዳቸው አሉ ብዙ ሰዎች እኔ እንኳን ማውቃቸው ምን አድርጌ ልነው እጣ ይወጣልኝ ቃላት አላገኝም እንዲያው ክብርልኝ ክብርልኝ ከፍ በልልኝ እጣይ ለኔ እጣይ Ay Jesus kitai Jesus kitai Jesus kitai Antene kitai Antene kitai በይወት ይወላ በዘመን ሁሉ ማስነካት የለብቀ ይመስመር ማይክ አይደለም መድረክ አይደለም ጌታ ኢየሱስ ምስክሬ ነው ዮሴፍን ተመልከት በአንድ ከሰዓት ኮቱን አጥቷል ስሙን አጥቷል ገንዘቡን አጥቷል ስራውን አጥቷል ደሞዙን አጥቷል ወንበሩን አጥቷል ይሄ ሁሉ ሲሆን በአንድ ከሰዓት ነው ይሄ ጉዳይ እኔ ላይ ሆኖ ቢሆን አይምሮው እንደሚያስነቅለው በአንድ ከሰዓት ለየም ባላረከው ነገር ስም ጣፍቶ ገንዘቡ ተወስዶ ኮቱ ተወስዶ ስራ ተወስዶ ጠዋት እጅ ላይ ያረከው የወርቅ አምባር ከሰዓት ሰንሰለት ሆኖ ተለውጦብህ ልብሰ ተኩነቱ ተበጫጭቆ እስረኛ ሆነ ኮታ ቱታ አድርገህ ገብተህ ሙሴ ዮሴፍ ከእስረኞቹ ጋር ቁጭ ብሎ እንደዚህ ይላል ኮት ነበረኝ ይላል የወርቅ አምባር ነበረኝ መቼ ጧት ነበረኝ ባክ ስም ነበረኝ ቦታ ነበረኝ ደሞዝ ነበረኝ ግን ነበረኝ ማይለው አሁንም አብሮት የገባ ጉዳይ አለ ኮት ተወሰደ እንጂ ህልውና አልተወሰደም በዘመናችሁ ልንገራችሁ ማካታራ ባሻባ ሊካቴፌኒ ያማሻላ ባዶባ እኔ እንደዚህ አይነት ጨካኝ ትውልድ ይታየኛል ህልውናውን የማያስነካ መገኘቱን የማያስነካ ኢየሱስ ሲባል ይከፋቸዋል ኢየሱስ ከኢየሱስ ውጭ አንሰብክ ኢየሱስ ጌታ ነው ማለት ስብከት የሚመስላቸው ሰዎች አሉ ኢየሱስ ያድናል ካላልክ አድነው በጣም ያሳዝናል እንዴ አንተ ምን ላይ ቆመ ነው የምትተርፈው መጀመሪያስ ማን ምን አለ የጌታን ስም የሚጠራ ሁሉ ቦርና ገን ካሎን ካድነው እንደውም ይሄው ቃሉ ነው የጌታን ስም የሚጠራ ሁሉ ይድናል በህይወታችሁ ውስጥ በፍጹም ልትደራደሩ የማይገባው አንድና ዋነኛ ነገር የእግዚአብሔርን ክብር ከህይወታችሁ ውስጥ የሚያደበዝዝ የእግዚአብሔርን ማዳን የሚያቃልል የእግዚአብሔርን ኃያልነት የማያጠነክር የማያጎለብት ጓደኝነት በፍጹም ልትቀበሉ አይገባም እግዚአብሔርን የማያከብረውን ጓደኝነት ተውት መዝሙር መጽሐፍ ምዕራፍ 1 ላይ ሲናገር እንደዚህ ይላል ምስጉን ነው በክፎች ምክር ያልሄደ በዋዘኞች ወንበር ያልተቀመጠ ህጉንም በቀንና በሌሊት ያስበዋል ይላል በዋዘኞች ወንበር አትቀመጡ ለጊዜው ደስ ሊል ይችላል ለጊዜው ሊያምር ይችላል ስትለዩአቸው ይጻጻታቸዋል ለምን እንደዚህ አልኩ ለምን እንዲሆነ ተላላችሁ በፍጹም እግዚአብሔርን የማያጎላ ወዳጅነት እግዚአብሔርን የማያጎላ አብሮነት ከናንተ ጥንቅር ብሎ ይቀር በዋዘኞች ወንበር እንዳትቀመጡ በኃጢአተኞች መንገድ በፍጹም እንዳትሄዱ እግዚአብሔርን የሚያጎላ አቅም የሚጨምርላችሁ የጸሎት አቅም እግዚአብሔርን የመፈለግ አቅም በእግዚአብሔር ፊት የመውደግ አቅም የእግዚአብሔርን ቃል የማንበብን አቅም ከሚጨምሩላችሁ ሰዎች ጋር ብቻ ዋሉ የዋዘኞችን ወንበር ተውት በፍጹም አይጠቅማችሁ
እግዚአብሔር ጠንካራና ለዓላማው ጨካኝ ሰው እንድትሆኑለት ሲፈልግ በመከራ ውስጥ ይመራቸዋል። ማጣትን እንዳትፈሩ በማጣት ውስጥ እንደሚኖር እንድትማሩ በማጣት ውስጥ ይመራቸዋል። መከዳትን እንዳትፈሩ በመከዳት ውስጥ ይመራቸዋል። በኋላ ላይ ለዓለመከዳት ብላችሁ ምትተውት መንገድ አይኖርም። ለዓለማጣት ብላችሁ ምታቋርጡት መንገድ አይኖርም። ምክንያቱም እናንተ በማጣትም ሆነ በመከዳት ውስጥ መኖር እንደሚቻል ስለሚገባችሁ። ምናብ አይደለም ክርስትና የጴንጤ ስብከት አይደለም ክርስትና ታሪክ ሊረሳው የማይችል አምላክ መሬት ላይ ወርዶ የኖረው ህይወት ነው ዲናይ ልናረጋው አንችልም አንተ እርግጠኛ እንድትሆን ታምር አናደርግም ኢየሱስ መሬት ላይ ለመምጣቱ አመተ ዓለምና አመተ ምሕረት በቂ ነው የግሪጎሪያን ካላንደር ቁጥር ግባና 0 ኢየሱስ ጋር ነው አመተ ዓለም ወደዛ አመተ ምሕረት ወደዚህ ታሪክ አይረሰው ጥሩ ሰው ተጠንቀቀው የጻፉት ታሪክ አይደለም ብርሃን ነው ከሰማይ የወረደ መገለጥ ነው ኢየሱስ ስብከት አይደለም ህይወት ነው ኤክስፒሪየንስ ነው መታረገው እሚኖር ነው ኢየሱስ የክርስትና አይነት ህይወት አለ እንዴ የለም የለም የክርስትና አይነት ህይወት እንደሌለ ለማረጋገጥ ህይወትን በሙሉ መኖር አይጠበቅብኝም ነፍሴ የት ጋር እንደምትራካት አቋለች satisfied የሞኖ ኢየሱስን ሳስብ ነው ኢየሱስ ደግሞ የመጨረሻ መልክተኛ ነው የመጨረሻ መልክተም ነው አያድግም አይለወጥም አታሻሽሎም ለዛ ነው የነ ሙሴ በሙሉ ያደገ መጣ የኢየሱስ አለቀ ጨረሰው ስለዚህ ነው እግዚአብሔር አምጡልኝ አላለም ድገሙት ነው ያለው እግዚአብሔር ደስ ብሎ ጨርሷል በኢየሱስ አም ሶሪ አታስደስተውም አንተ እግዚአብሔር ባንተ የሚደሰተው አንተ ላይ ልጁን ካየ ነው ሰማይ ፈገግ ብሏል በኢየሱስ ድጋሚ አንተ ላይ ልጁን ካየ በርሱ ደስ የሚለኝ የሚለውን ቃል ይደግመዋል አንተ አይደለም ያስደስተው አንተ ላይ ኢየሱስ ብቅ ሲል ልጄን አየሁት ይላል አይ ሰማይ ሚቁነጠነጠው ኢየሱስን መሬት ላይ ሲያገኘው መልሰኝ ወደ መጀመሪያው መልሰኝ ወደ ቀድሞ ህይወቴ መልሰኝ ወደ ዳንኩበት መልሰኝ ወደ ልጅነቴ ያኔ ድሮ አጥያት ማለት ለኔ አጥያት ነው ሌላ ትርጉም የለው ያኔ ድሮ ዘፈን ማለት ለኔ ዘፈን ነው ሌላ ትርጉም የለው ያኔ ድሮ ዝሙት ማለት ለኔ ዘሙት ነው ሌላ ትርጉም የለው አላመቻመችም ጥክሳላ በዛለት እንደዛው እንዳለ እንደ ተጻፈለት ነበር ማምነበት ዛሬ ግን ስደምር አንዳንዴ ስቀንስ ለራሴ እንዲመቸኝ ስዘርስ ደለ ማረካል ጀልኩ እንጂ ለኔ እንደምስማማ ሌላ መጻፍ ቅዱስ ባሳተ ማልጠላ አቤ
ودكت ودكت عبيت ودكت كورتات ودكت عوطا بمرت لدان بانت مرت لان نكزيكو بنادار شلو ميكتلو مزورو تلاي كدوس كدوس يميل زماري يتزمرا ቃላት ይተውያለው ይከተላል ያው ቀጥም ያልኩሽ ማለት ይማለት አቤቱ ወበት እጅግ ያስደንቃል ማለት ቅዱስ ቅዱሳን ነው ስለ እግዚአብሔር ወት ምንም አደባባይ አይደለም ቅዱስ ቅዱሳን እንደሆነ ይገልጽ ነው ከዛ በኋላ ቃላት ይተውያለው ተሲል አደባባይም አይደለም ድንበር ነው ቃላት ያለው በእስራኤል አማሌክ ምናምን አይደለም ሞአብ ያለው ድንበር ጌታው በምን ከስበት ነው ከቅዱስ ወቱ ድንበር እግዚአብሔር ራሱ የሚደነግጥ ይመስለኛል አሁን ሲያደናነቀኝ አለ ነበር እንዴ ቅዱስ ይት ሄደ ልጅ ወገይ ታው ዘራፈኛል ምንቀጣጥላቸው መዝሙሮች እንደዚህ ይሆናሉ ፔንቴው ፔንቴው ወይ አባት አስቲ አንድ ጥያቄ ልጠይቀ ጠይቀኝ ሲጋፋቹ ኢየሱስ ሲደብራቹ ኢየሱስ ይሆን አደጋ ሲደርስባቹ ኢየሱስ ስትደሰቱ ኢየሱስ ቆይ ጴንጤዎች ምን ቢነካቹ ነው ኢየሱስ ሰላም ሼፍ መክብብ ነኝ አሁን የምገኘው በእንጦጦ ፓርክ የአምፊ ቲያትር ላይ ነው የስህዳር አንድ ላይ ይሄን የገባኝ ሚል የመዝሙር ድግስ ስላለ በዛ ቀን ሁላችሁም ተጋብዛችሁ እንዳትቀሩ ምግብ እናቀርበው አልኬሚስት ሬስቶራንትና ኤክሰለንስ ኬተሪንግ ነን ትልቅ ምግብ ብዙ ምግብ አሪፍ ምግብ አዘጋጅተናል ያኔ እኔን ተፈትኑኛላችሁ እንግዲህ ቴንክ ዩ በጣም ውል ዌት ዩ ዘር ቴንክ ዩ ተባረኩ Oh man.